በደቡብ ጎንደር ዞን ታጥቀው የሚንቀሳቀሱ ኃይሎች በሰላማዊ መንገድ ወደ መደበኛ ህይወታቸው እንዲመለሱ ጥሪ ቀረበ። በዞኑ የላይጋይን ተወረዳና የነፋስ መውጫ ከተማ ነዋሪዎች በወቅታዊ የጸጥታ ጉዳዮች ዙሪያ ከዞንና ከአካባቢው የኮማንድ ፖስት አመራሮች ጋር ውይይት አድርገዋል። ጌታቸው ገደፈው ተጨማሪ አለው። በደቡብ ጎንደር ዞን የላይጋይን ተወረዳና የነፋስ መውጫ ከተማ አስተዳደር ነዋሪዎች በወቅታዊ የጸጥታ ጉዳዮች ዙሪያ ከዞንና ከኮማንድ ፖስት አመራሮች ጋር በነፋስ መውጫ ከተማ ውይይት አድርገዋል። አካባቢያቸው ላይ የተፈጠረው የጸጥታ ችግር በማህበራዊና ኢኮኖሚያዊ እንቅስቃሴያቸው ላይ ከፍተኛ የሆነ ተጽዕኖ ማሳደሩን ያነሱት የውይይቱ ተሳታፊዎች ሰላም እንዲሰፍን አጥብቀው ይሻሉ። ለዚህም ከመንግስት ጋር በመሆን የሚጠበቅባቸውን ሁሉ እንደሚያደርጉም አረጋግጠዋል። በሰላም ወጥተን መግባት አልቻልንም፣ ሰርተን መብላት አልቻልንም። ስንት ጦም ያድራል ከእጅ ወደ አፍ የሆነ ምንም ያለለው ንጹህ ዜጋ። በ21ኛው ክፍለ ዘመን አዎ የእርሳስ ጦርነት አያስፈልግም። ስለዚህ ይህችን የደም ምድር ወደ ልማት ብንቀይራት መንግስት ቆም ብሎ ሰላምን ቢፈጥርልን ራሱን ቢፈትሽ አንጫረስ። እናቶችን በዚህ መሀል በጣም እየተጎዱ ነው። እውነት እናት በጣም እያጣች ነው፣ የወላድ መሀን እየሆነች ነው። መፍትሄው የሰላም ዋጋው ሰላም ብቻ ነው። ሰላምን በኃይል ማስከበር አይቻልም። ፍቅርን በኃይል ማምጣት አይቻልም። ፍቅርን መግዛት የሚችለው የፍቅር ዋጋው ፍቅር ብቻ ነው። ስለዚህ አንዳችን በአንዳችን ላይ እጅ ቀስረን ሳይሆን አንዳችን ለአንዳችን ላይ ሸብረክ ብለን ሄደን የሚፈልገውን አካል ማዋየትና ማነጋገር ሰላም እንዲመጣ ይጠበቃል። ችግራችን እንዲፈታ የሚፈልገው በሰላማዊ መንገድ እንጂ በጦርነት የመጣ ሰላም አላየን። እዚህ እንደወጣን እያንዳንዱ ወይም ወንድሙ ያክስቱ ልጅ ወጥቶ ከሆነ ጥሩ አይደለም። ወንድሜ ና ግባ፣ መንግስት ሰላም ብሏል፣ ይቅርታ እያለ ነው። የስራ መደብ ካለም ወደ ስራ መደብ እያለን ነው። ስለዚህ ናግባ ብለን በቤተክርስቲያን በድር በተለያየ ምክንያት እያሳመን እንግባ፣ አንድ እንሆን ነው። ሰው የተገደለበት ሀገር አዝመራ አያበቅልም፣ ክፉ ነው። እንደ መጽሐፋችን ማለት ነው። አሁን ዝም ብሎ የንጹሐን ደም የፈሰሰበት ቦታ አዝመራ አያበቅል፣ ዝናብ አያስጥልም። ወንድሞቻችን ሳባ አድርገን ተውንበል። መንግስትም ሆደ ሰፊ ይሁን ነው የምለው ማለት ነው። አሁን ሆደ ሰፊ መሆን ነው። በተፈጠረው የጸጥታ ችግር በርካታ ሀብትና ንብረት መዘረፉን ያነሱት የደቡብ ጎንደር ዞን ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ አቶ መንበር ክፈተው በዚህ ተግባር ህብረተሰቡ ተሳታፊ ስለመሆኑም አንስተዋል። ይህ አሳፋሪ ድርጊት የጋይንትን ህዝብ አይመጥንም፣ ምግባሩም አይደለም ያሉት ኃላፊው ህብረተሰቡ ከዚህ ድርጊት በመታቀብና አንድ በመሆን ስለ ሰላም ሊሰራ ይገባል ብለዋል። ገና ነፋስ መውጫ ተኩስ ተነሳ ተብሎ ጋሪና አህያ በአራቱም አቅጣጫ ይዞ የሚመጣው የህብረተሰብ ክፍል ምን እያደረገ ነው? የማንን ንብረት ሊወስድ ነው የሚመጣው? አልደብቅም። ራሱ የሚጽፍበትን ኮምፒውተር ተሸክሞ ቤቱ የሚወስድ ሰው የለም። ራሱ ተቀምጦ ለአገልግሎት የሚሰራበትን ወንበር ተሸክሞ የሚወስድ ሰው የለም። ይሄ የጋይንት ህዝብ ስነ ልቦና ነው። ፍረዱ። ከግብር ከስነ ስርዓት ወጥተናል። ተቆንጥጠን ያደግን ሰዎች ነን። የትልቅልቅ ሰዎች ልጆች ነን። ቁጭ ብለን እያጨበጨብን የበተነውን አገር አስር ዓመት ለምነን ወደ ሰላም መመለስ ያቀተናል። በሀገር መከላከያ ሰራዊቱ ላይ የተረጨው መጥፎ ሰበካ ፍጹም ከእውነት የራቀ በመሆኑ ሊታረም ይገባል ሲሉ መድረኩ ላይ የተገኙት የመከላከያ ሰራዊት ከፍተኛ የስራ ኃላፊዎች ገልጸዋል። መከላከያ ሰራዊቱ እንደሚባለው ሳይሆን የሁሉም ብሔር ብሔረሰብ ተዋጽኦ ያለበት ለህዝብ የቆመና ለህዝብ ሲባል መስዋዕትነት እየከፈለ ያለ ሰራዊት ስለመሆኑም ተናግረዋል። መከላከያ ሰራዊት የአንድ ብሔር ሰራዊት ብቻ አይደለም፣ ወይ የአንድ ክልል ሰራዊት ብቻ አይደለም። የኢትዮጵያ ሰራዊት ነው። ከማንኛውም ፖለቲካ ነፃ ነው። በዚህ ነው መረዳት ያለበት። እኛ ከማንም ለማንንም እኩል ነው የምናየው። አማራሚውን፣ ኦሮሞውን፣ ጉራጌውን፣ ሲዳማዊውን እኩል ነው የምናየው። ነገም ለዚህ ህዝብ መስዋዕትነት ግዴታችን ነው። አማራ ብቻ አይደለም፣ ማንኛውም ህዝብ ሲጠቃ ኃላፊነት የምንወስደው። ሌላኛው ውይይቱ ላይ የተገኙት የመከላከያ ሰራዊት ከፍተኛ የስራ ኃላፊ ክልሉ ላይ የተፈጠረውን የጸጥታ ችግር መከላከያ ሰራዊቱ ብቻውን ሊፈታው ስለማይችል ህብረተሰቡ ተሳታፊ እንዲሆን ጠይቀዋል። ችግሩ ሌላ ጥፋት ሳያስከትል እንዲቆም እንፈልጋለን ያሉት ኃላፊው የሀገር ሽማግሌዎች፣ የሃይማኖት አባቶችና ቤተ ዘመድ እነዚህን የታጠቁ ኃይሎች እንዲመክሩና ወደ ሰላም እንዲመለሱ ጥሪ አቅርበዋል። ይህን ችግር እኛ ብቻ ልንፈታው አንችልም። ህዝቡ መሳተፍ አለበት። በሁለት መንገድ በሶስት መንገድ፣ አንደኛው ሽማግሌዎች አባቶች ምከሩ፣ ሌላው ቤተ ዘመድ ልጆቻችሁን ተቆጡ። እነዚህ ልጆች ከየትም አልመጡ፣ የእናንተው ልጆች ናቸው፣ የእናንተው ቤተሰቦች ናቸው።
ስለዚህ ይሄ ጥፋት ወደ ሌላ የከፋ ጥፋት ሳይሸጋገር ከዚህም በላይ ህይወት ሳይጠፋ ሁኔታው እንዲቆም እንፈልጋለን። በእኛ በኩል ይሄ ፍላጎት አለ። ስለሆነም በሰላም መኖር አለባችሁ። ይሄ ድል ለሁላችንም ይጠቅማል። ለነሱም ይጠቅማል፣ ለማህበረሰቡም ይጠቅማል፣ ለኛም ይጠቅማል። በዞኑ በየደረጃውና በየአካባቢው የሚደረገው የህዝብ ውይይትም ተጠናክሮ እንደሚቀጥል ታውቋል።